በዛሬው የመለኛ ቪዲዮ የክትፎ ፒዛ እንዴት ማዘጋጀት እንዳለባችሁ አሳያችኋለሁ። ታዲያ ይህን የክትፎ ፒዛ ስታዘጋጁ እንዴት አይቡን፣ ጎመኑን፣ ክትፎውንና ጥብሱን ማዘጋጀት እንዳለባችሁ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የመለኛን የዩቲዩብ ገጽ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳዘነጉ። የዛሬውን ክትፎ ፒዛ የምናዘጋጀው ግብዓት መጠን 3 ትልልቅ ፒዛዎችን ለማዘጋጀት ያግዛችኋል። ነገር ግን አነስ አርጋችሁ ማዘጋጀት ከፈለጋችሁ የግብዓት መጠኑን መቀነስ ይኖርባችኋል። አስቀድማችሁ ጎመኑን ታዘጋጃላችሁ። የተጠቀምኩት የጎመን አይነት ያበሻ ጎመን የሚባለውን ሲሆን ብዛቱ ደግሞ 1 ስር ነው። የተለያዩ ጉሊቶች ላይ እስከ 50 ብር በደረሰ ዋጋ ታገኙታላችሁ። አስቀድማችሁ ጎመኑን እየገለጣችሁ እያያችሁ በደንብ ታራግፉትና ትቀነጥሱታላችሁ። የጎመኑን ግንድ ከምትጥሉት ይልቅ የምታዘጋጁት ጎመን በስጋ ወይም ሌላ አይነት በጎመን የሚዘጋጅ የምግብ አይነት ካለ እሱስ መጨመር ትችላላችሁ። ጎመኑን ሙሉ ለሙሉ ከቀነጠሳችሁ በኋላ በደንብ አርጋችሁ ታጥቡታላችሁ። ጎመኑን በምቀነጥሱበት ወቅት እንደዚህ የተቃጠለ እንዲሁም ሻጋታ ያለበት ካገኛችሁ ነጥላችሁ ማውጣት ይኖርባችኋል። ጎመኑን በሚገባ ካጠባችሁ በኋላ ድስት ውስጥ ጨምራችሁ ውሃውን እስኪጨርስ ድረስ በደንብ አርጋችሁ ትቀቅሉታላችሁ። ጎመኑ እስኪቀቀልላችሁ ድረስ ክትፎውን ደግሞ ታዘጋጃላችሁ። ያዘጋጃችሁትን የክትፎ ስጋ በላስቲክ ምስሉ ላይ በምትመለከቱት መሰረት ውጥር አርጋችሁ ታስሩትና ላስቲኩን ከስሩ በሹካ ወጋ ወጋ አርጋችሁ በድስት ውሃ ሞልታችሁ ከላይ ትጭኑበታላችሁ። ድስቱን ከጫናችሁት በኋላ ከ30 ደቂቃ እስከ 1 ሰዓት ያህል ድረስ አቆዩት። እኔ ለ30 ደቂቃ ያህል ካቆየሁት በኋላ ምስሉ ላይ እንደምትመለከቱት ደሙን ለይቶ አውጥቶልኛል። ላስቲኩ ላይ የሚገኘውን ተጨማሪ ደም ለመለየት በእጃችሁ በደንብ አርጋችሁ ጭመቁት። እየቀቀለን ወዳለነው ጎመን ስንመለስ ጎመኑ በብዛቱ ቀንሶ ውሃ ተፍቶ ታገኙታላችሁ። አሁን ጎመኑን ትንሽ ገልበጥ ታደርጉትና መልሳችሁ ከድናችሁ ውሃውን እስኪጨርስ ድረስ በደንብ ታበስሉታላችሁ። ጎመኑ እስኪደርስልን ድረስ ደግሞ አይብ እናዘጋጃለን። 200 ግራም አይብ ትቀንሱና በማንኪያ ፈታ ፈታ ታደርጉታላችሁ። ግማሽ የቡና ማንኪያ ኮረሪማ ትጨምሩና በደንብ ታሹታላችሁ። ኮረሪማውን በሚገባ ካሻችሁት በኋላ ግማሽ የሾርባ ማንኪያ ሚጥሚጣ ከላይ ትጨምሩና በደንብ ትቀላቅሉታላችሁ። እኔ ቀላ እንዲልልኝ ስለፈለግኩ 1 የሾርባ ማንኪያ ሚጥሚጣ ነው የተጠቀምኩት። ሚጥሚጣውን ከጨመራችሁ በኋላ የአይቡ ቀለም ሙሉ ለሙሉ እስኪቀየር ድረስ በማንኪያ በደንብ አርጋችሁ ታሹታላችሁ። የአይቡ ቀለም ሙሉ ለሙሉ ቀይ ሲሆንላችሁ ከላይ ቂቤ ትጨምራላችሁ። ይህ የምትመለከቱት ቂቤ በቤት ውስጥ ተነጥሮ የተዘጋጀ ሲሆን ቂቤ እንዴት እንደሚነጠር መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። እዚህ አይብ ላይ የተጠቀምኩት የቂቤ ብዛት 8 የሾርባ ማንኪያ ቂቤ ሲሆን እናንተ የበለጠ ለስለስ እንዲልላችሁ ከፈለጋችሁ ተጨማሪ ቂቤ መጨመር ይኖርባችኋል። ቀይ አይብ እንግዲህ እንዲህ ነው የሚዘጋጀው። አሁን ደግሞ ወደ ጎመን ክትፏችን እንመለሳለን። ምስሉ ላይ እንደምትመለከቱት ጎመኑ ውሃውን ጨርሶ ቆንጆ ሆኖ ተቀቅሎልናል። እዚህ ጋር አንድ መርሳት የሌለባችሁ ነገር ጎመኑን ለመቀቀል ፈጽሞ ውሃ አልጨመርንም። ጎመኑ የራሱ የሆነ እርጥበት ስላለው በራሱ ውሃ መቀቀል ይችላል። አሁን ጎመኑን ከድስቱ ታውጡና የተወሰነ አቀዝቅዛችሁ እጃችሁን በመጠቀም በቢላ እንዲሁም በሽንኩርት እና በጭማቂ መፍጫ መፍጨት ትችላላችሁ። እኔ በጭማቂ መፍጫ ከፈጨሁት በኋላ ይህንን ይመስላል። አሁን ደግሞ የጎመን ክትፎውን እናዘጋጃለን። መጥበሻ ታግሉና በጣም ትንሽ አብሽና አንድ ጠብታ ውሃ ጨምራችሁ ሞቅ ሞቅ ታደርጉታላችሁ። የአብሽ መጠኑን ከፍ ካደረጋችሁት የምታዘጋጁት የጎመን ክትፎ በጣም መራራ ይሆንባችኋል። ስለዚህ እዚህ ጋር የምትጨምሩት የአብሽ መጠን በጣም ትንሽዬ መሆን ይኖርበታል። አብሹን ጨምራችሁ ለተወሰነ ሴኮንድ ሞቅ ሞቅ ካደረጋችሁት በኋላ 5 የሾርባ ማንኪያ የተነጠረ ቂቤ ከላይ ትጨምሩና ትቀላቅሉታላችሁ። ቂቤው ላይ 1 የቡና ማንኪያ ኮረሪማ ጨምራችሁ በደንብ ታማስሉታላችሁ። ቂቤው ከኮረሪማው ጋር በደንብ ከተዋሃደላችሁ በኋላ ፈጭታችሁ ያዘጋጃችሁትን ጎመን ከላይ ትጨምሩና በደንብ ታማስሉታላችሁ። እዚህ ጋር ቂቤና ኮረሪማውን በምታማስሉበት ወቅት የጨመራችሁት ቂቤ እንዳይቃጠልና ጣዕሙን እንዳያበላሽባችሁ የምድጃችሁን የሙቀት መጠን በጣም ዝቅተኛ ላይ ማድረግ ይኖርባችኋል። ጎመኑን ቂቤው ላይ ልክ እንደጨመራችሁት ደግሞ ሙሉ ለሙሉ እሳቱን ታጠፉና ጎመኑን ከቂቤው ጋር በደንብ አርጋችሁ ትለውሱታላችሁ።
መለኛ ገጽ ላይ ታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም ግሩፕ ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ ግሩፕ በሚል የመጠቀሚያ ስም በቀላሉ ታገኙናላችሁ። ጎመኑን ከቂቤው ጋር በሚገባ ከለወሳችሁት በኋላ የምትፈልጉትን ያህል ደቃቅ ጨው ከላይ ትጨምራላችሁ። አሁን የጎመን ክትፏችን ዝግጁ ሆኖልናል። ፈጣንና ቀለል ያለ ጥብስ ደግሞ እናዘጋጃለን። 300 ግራም የበሬ ስጋ በትንንሹ ትከትፋላችሁ። በትንንሹ የምትከትፉበት ምክንያት ፒዛው ላይ ስታደርጉት ለአበላል እንዲመቻችሁ ነው። ስጋውን በሚገባ ከከተፋችሁ በኋላ ቃሪያ ደግሞ ትከትፋላችሁ። የምታዘጋጁት ፒዛ የበለጠ ቃጠል እንዲያረግላችሁ ከፈለጋችሁ ቃሪያውን ከነፍሬው መክተፍ ይኖርባችኋል። አሁን ደግሞ አንድ ራስ ቀይ ሽንኩርት ሽሪሚሪ ትከትፋላችሁ። ከቀይ ሽንኩርቱ በተጨማሪ በጣም በቀጭኑ የተከተፈ 6 ፍሬ ነጭ ሽንኩርት ተጠቀማለሁ። መጥበሻ ላይ 2 የሾርባ ማንኪያ ዘይት ታግላላችሁ። ዘይቱ ከጋለላችሁ በኋላ ከትፋችሁ ያዘጋጃችሁትን ነጭ ሽንኩርት ትጠብሳላችሁ። እዚህ ጋር ዘይት መጠቀም ካልፈለጋችሁ ያዘጋጃችሁት ስጋ ላይ ሞራ ካለ በሞራ ማሟሸት ትችላላችሁ። ነጭ ሽንኩርቱ በከፊል ተጠብሶ ቀለሙን መቀየር ሲጀምር ስጋውን ደግሞ ትጨምራላችሁ። ስጋው ተጠብሶ ሙሉ ለሙሉ ቀለሙን መቀየር ሲጀምር የማጣፈጫ ቅመሞች ታስገባላችሁ። በቡና ማንኪያ ልኬት ግማሽ ከሙን፣ ግማሽ ሮዝመሪ፣ ግማሽ ቁንዶ በርበሬና አንድ ጨው ትጨምራላችሁ። እነዚህ የቅመም አይነቶች እንዴት እንደሚዘጋጁ መማር ከፈለጋችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ ታገኙታላችሁ። አሁን የምትፈልጉትን ያህል ቂቤ ከላይ ትጨምሩና በደንብ ትለውሱታላችሁ። ቂቤውን ጨምራችሁ በደንብ ከለወሳችሁት በኋላ ከትፋችሁ ያዘጋጃችሁትን የአትክልት ግብዓት ከላይ ጨምራችሁ ለተወሰነ ሴኮንድ በደንብ ትቀላቅሉትና ታወርዱታላችሁ። አሁን ጥብሱ ዝግጁ ሆኖልናል። ክትፎውን ደግሞ እናዘጋጅ። ምስሉ ላይ እንደምትመለከቱት ስጋው ደሙ ከወጣ በኋላ ይህንን ይመስላል። አሁን አንድ የቡና ማንኪያ ኮረሪማ፣ ግማሽ የሾርባ ማንኪያ ሚጥሚጣ፣ አንድ ቁንጥር ጨውና የምትፈልጉትን ያህል የቀለጠ ቂቤ ጨምራችሁ በማንኪያ ወይም እጃችሁን ተጠቅማችሁ በደንብ አድርጋችሁ ታሹታላችሁ። እዚህ ጋር ክትፎውን ስትቀላቅሉ ከማንኪያ ይልቅ እጃችሁን ብትጠቀሙ መክራችኋለሁ። ነገር ግን እጃችሁን የምትጠቀሙ ከሆነ አስቀድማችሁ እጃችሁን በሚገባ ማጠብ እንዳዘነጉ። ይህን የመለኛ ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ እየተመለከታችሁት ከሆነ የት አካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልኝ። የተለያየ የፈረንጅ እንዲሁም ያበሻ ምግብ መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ደግሞ ይህን ገጽ ማጋራት እንዳዘነጉ። አሁን ክትፏችን ዝግጁ ሆኖልናል። የተወሰነውን ደግሞ ለብ ለብ እናደርገዋለን። ክትፎውን ለብ ለብ ለማድረግ አስቀድማችሁ የተወሰነ ቂቤ መጥበሻ ላይ ታግላላችሁ። ቂቤው መጋል ሲጀምር እሳቱን ሙሉ ለሙሉ ታጠፉትና የምትፈልጉትን ያህል ክትፎ ቀንሳችሁ እጃችሁ ሳያርፍ ለተወሰነ ደቂቃ በደንብ አርጋችሁ ታማስሉታላችሁ። አሁን ለብ ለብ ክትፎ ዝግጁ ሆነ ማለት ነው። የፒዛ ቂጣውን ደግሞ እናዘጋጃለን። የፒዛ ቂጣ እንዴት እንደሚዘጋጅ ከዚህ በፊት ስላሳየዋችሁ እዚሁ ገጻችን ላይ መለኛ ፒዛ ቂጣ ብላችሁ ከፈለጋችሁ በቀላሉ ታገኙታላችሁ። የበለጠ በቀላሉ ማግኘት እንዲመቻችሁ እዚህኛው ቪዲዮ ላይ መረጃ መስጫው ላይ የዩቲዩብ ማስፈንጠሪያውን አስቀምጬላችኋለሁ። የዛሬውን ፒዛ የምናዘጋጀው የመጋገሪያ ምድጃ ሳንጠቀም በመጥበሻ ነው። የምናዘጋጀው ፒዛ እስሩ በደንብ እንዲጠበስላችሁ ከታች ዘይት ለውሱት። መጥበሻውን በዘይት በደንብ ከለወሳችሁት በኋላ ያዘጋጃችሁትን የፒዛ ቂጣ ከስር ታነጥፋላችሁ። የፒዛ ቂጣውን የምትፈልጉትን አይነት ቅርጽ ማስያዝ ትችላላችሁ። እኔ ያስያዝኩት የኮርኪ ቅርጽ ሲሆን፣ ነገር ግን እናንተ የተለያዩ አይነት ቅርጾችን መሞከር ትችላላችሁ። የፒዛ ቂጣውን ካዘጋጃችሁ በኋላ ምድጃችሁን ዝቅተኛ የሙቀት መጠን ላይ ታደርጉትና ቂጣውን ትጥዱታላችሁ። ከተወሰነ ደቂቃ በኋላ ቂጣው ወደ ላይ መንፋት ሲጀምር ስልሱ የበለጠ ወደ ውስጥ እንዲገባላችሁና ቂጣው በደንብ እንዲበስልላችሁ በሹካ ምስሉ ላይ በምትመለከቱት መሰረት ወጋ ወጋ ታደርጉታላችሁ። ቂጣውን ወጋ ወጋ ታደርጉታላችሁ ታዲያ ሲባል መጥበሻውን በሹካ ውስጥ እስክትነኩት ድረስ ሳይሆን ከላይ በስሱ ብቻ መሆን አለበት። አሁን የምድጃችንን የሙቀት መጠን የበለጠ እንቀንሰውና ያዘጋጀነው የፒዛ ቂጣ ላይ የፒዛ ስልስ እንቀባለን። የፒዛ ስልስ እንዴት እንደሚዘጋጅ እዚሁ ገጻችን ላይ ታገኙታላችሁ። እሱንም በቀላሉ እንድታገኙት እዚሁ መረጃ መጻፊያው ላይ የዩቲዩብ ማስፈንጠሪያውን አስቀምጬላችኋለሁ።
የፒዛ ስልሱን ዙሪያውን በሚገባ ከቀባችሁት በኋላ ክብ ቅርጽ ያሳያችሁ ያዘጋጃችሁትን የምግብ ግብአት ከላይ ተጨምራላችሁ። ቀመመን ካዘጋጀናቸው የምግብ አይነቶች ውጪ ነጭ አይብ ጨምራለሁ። አይብ በቤት ውስጥ በቀላሉ እንዴት እንደምታዘጋጁ ሰሞኑን ቪዲዮ አዘጋጅተን እንለቅላችኋለን። እዚህ ጋር እኔ የተጠቀምኩት ቅርጽ ክብ ቅርጽ ሲሆን ይህንንም ያደረኩበት ምክንያት የአንድ የፒዛ ቁራጭ ላይ ተመጋቢው ሁሉንም የምግብ አይነቶች እንዲያገኝ ነው። ነገር ግን እናንተ ከፈለጋችሁ የምግብ አደራደሩን መቀየር ትችላላችሁ። ጎመኑን ከጨመራችሁ በኋላ ደግሞ ለብ ለብ ያረጋችሁትን ክትፎ ታስገባላችሁ። ይህንንም ሂደት የፒዛው ቂጣ እስኪሞላ ድረስ ትከተላላችሁ። የመለኛን የዩቲዩብ ገጽ ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ እንዳትዘነጉ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። እዚህ ጋር አንድ መርሳት የሌለባችሁ ነገር ምድጃው ላይ እየተጠቀምኩት ያለሁት የሙቀት መጠን በጣም ዝቅተኛ መሆኑን ነው። ይህንንም ያደረኩበት ምክንያት ግብአቶቹን ስጨምር ትንሽ ጊዜ ስለሚፈልግ የፒዛው ቂጣ እንዳይቃጠልብኝ ነው። አሁን እያንዳንዱን የምግብ ግብአቶች ከጨመራችሁ በኋላ በማንኪያው በደንብ አርጋችሁ ትደመድሙታላችሁ። በማንኪያው የምደመድሙበት ምክንያት ፒዛውን በምቆርጡበት ጊዜ ከላይ የሚገኙት ግብአቶች እንዳይበተኑባችሁ ነው። አሁን መጥበሻውን ትከዱትና የምድጃችሁን የሙቀት መጠን ትንሽ ከፍ ታደርጉታላችሁ። እዚህ ጋር የፒዛ ቂጣ መብሰል አለመብሰሉን ማወቅ ከፈለጋችሁ መዛቂያ ወይም ጠፍጣፋ ማማሰያ ተጠቅማችሁ የፒዛ ቂጣውን ከፍ አርጋችሁ መመልከት ትችላላችሁ። ነገር ግን አንድ መጠንቀቅ ያለባችሁ ነገር ከፍ አርጋችሁ ስትመለከቱት እንዳይቦረደስባችሁ መጠንቀቅ ይኖርባችኋል። ፒዛውን ለተወሰነ ደቂቃ ከርናችሁ ካበሰላችሁት በኋላ የቀለጠ ቂቤ ከላይ ታስገባላችሁ። ቂቤውን ከጨመራችሁ በኋላ መልሳችሁ ትከርኑትና ለተወሰነ ደቂቃ ካበሰላችሁት በኋላ ታወርዱታላችሁ። ምስሉ ላይ እንደምትመለከቱት በጣም ቀላልና ምድጃ የማያስፈልገው ፒዛ አዘጋጅተናል። ከመጥበሻው ጋም ፈጽሞ አልተጣበቀብንም። አሁን ፒዛውን አሳምረን እናቀርባለን። ፒዛው ከስሩ ምን ያህል እንደበሰለ በዚህ ቪዲዮ መጨረሻ ትመለከቱታላችሁ። ከዚህ ፒዛ ጋር እንደማባያ እንዲሆናችሁ ከዚህ በፊት ያሳየኋችሁን የቃሪያ ስልስ እንዲሁም ዳጣ አብራችሁ ማቅረብ ትችላላችሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እንዲሁም ስለ ምግብ አዘገጃጀቱ ማንኛውም ግር ያላችሁ ነገር ካለ እሱንም አስተያየት መጻፊያው ላይ ማስፈር ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን።